ዳዊት ይባላል። የሲኤም አባል ነኝ። የመጣሁት ከጣፉ ነው። ፓስተር ሲያስተምር በጣም ብዙ ነገሮችን ተረድቻለሁ። ከዛ መካከል ከወዳጆቻችን እንኳን የሚመጣው ግፊት አላማችን ላይ እንዳንደርስ ያደርገናል። ያ ደግሞ የከበረ ፍጻሜያችን ላይ እንዳንደርስ ካለው ጋር ሲታይ ያ ማለት ምንም ማለት አይደለም እና ኢቭን ከፋሚሊ ጋር ያለኝን ግንኙነት ከመወዳቸው ጓደኞቼ ጋር ያለኝን friendship ከሚቀጥለው ከፍጻሜ አንፃር አስተካክዬ እንድሄድ አድርጎኛል። ሲጸልይልኝ ያየሁት ነገር ባንድ አይኔ ነበር ያየኝ ነበረው። ፔንታጎን በሚመስል ነገር ውስጥ ፐርፕል ነገር ይታየኛል እና እዛ ነገር ውስጥ በጣም ረጅም ሰዓት ያየሁኝ ነበርና ከዛ ውስጥ ደግሞ ሰርክል የሚመስል ነገር ወጥቶ ወደኔ እየቀረበ መጣ። ከዛ በኋላ እኔ ወደዛ ውስጥ እየገባሁ ይመጣውኝና ሙሉ ለሙሉ እዛ ውስጥ ገባሁኝ። በሁለቱም አይኔ ሳይ ወደ ሰማያዊ የተጠጋ ከለር ውስጥ ሙሉ ለሙሉ ገብቼ አየሁኝ። ከዛ በጣም ብዙ የሆኑ የብርሃን ፍንጥቅጣቂዎች ወደ እኔ ሲጠጉ አየሁኝ። ሲጸልይልኝ ይህንን ያየሁት ዩስኮፕ የመጣሁት ለመጀመሪያ ጊዜ ነው። ያገኘሁት ጥቅም ደግሞ የከበረ ፍጻሜ ምን ያክል ትልቅ እንደሆነና የጌታን ሕይወት እንዴት መኖር እንዳለብኝ፣ የሰጠኝን ነገር በጸጋው እንዴት መካፈል እንዳለብኝ ተምሬያለሁ። ለሌሎች ማስተላለፍ የምፈልገው መልእክት ሁልጊዜም ቢሆን በጌታ ነገር የበረታን እንድንሆን የሚያደርገን ራሱ የእግዚአብሔር ጸጋ ነው እና ይህንን ነገር ደግሞ መካፈል የምንችለው ያው እኔ ለምሳሌ እዚህ ቤተክርስቲያን ከመጣሁ በኋላ ነው እና እዚህ ቤተክርስቲያን ቢመጡ ብዬ ምክራለሁ። ማመስገን የምፈልገው ወጣቶች ላይ ሊደር የሆኑት አገልጋዮች በጣም ረድተውናል። ማለት የእነሱ ህይወት ለእኛ መሰረት እንዲሆነን አድርጎናል እና ሁሉንም የቤተ ክርስቲያኑን አገልጋዮች አመሰግናለሁ። ስሜ አትሩንስ ከተማ ይባላል። የምኖረው እዚሁ አዲስ አበባ ነው። የክርስቶስ ተልእኮ ቤተ ክርስቲያን አባል ነኝ። በዚህ የመጀመሪያ ጊዜ ነው ስገኝ፣ ማለት ካምፕ ሚቲንግ ፈርስት ራውንድም ሰከንድ ራውንድም አልመጣውም፣ በዚህኛው ራውንድ ነው የመጣሁት እና እዚህ ስመጣ ከቤትም ኤክስፔክት አድርጌ ነው የመጣሁት። ምክንያቱም ብዙ የምጠብቀው ነገር አለ። እግዚአብሔር በህይወቴ ሪስቶር እንዲያደርግልኝ የምፈልጋቸው ነገሮች አሉ እና ከዚህ በፊትም ብዙ ጊዜ የጸለይኩት ጸሎት በመንፈስ ቅዱስና በእሳት መጠመቅ የሚለውን ነገር በጣም ነበር ማስበው እና እዚህ ስመጣ ያንን አግኝቻለሁ። እንዴት ነው ከተባለ ከብሬክ በኋላ ነበር ጸሎት በደንብ የተደረገልን። ከዛ በኋላ ጀስት ገና የመጀመሪያው ፕሬየር ነው ሲጀመር ነው ኢንካውንተር ማድረግ የጀመርኩት። አላቅም ማለት የሆነ የተለየ ኃይል ነው ያገኘኝ። እኔ በቴ እሳት የሚባለውን ነገር ማለት እሳት ሲባል ሰማለው፣ ግን የዛለት ማለት የተካፈልኩት እሳት የምር እሳት ነበርና ኢቭን ልቤን እነካለው ወድቄ በቃ መሆኑን ነው ማላቀው እና በዛ ሰዓት እሳት ሲገባ ውስጤ በቃ መቆጣጠር አቃተኝ ራሴን እና ጮኋለው፣ ወድቃለው፣ እንገዳገዳለው። እንደዛ ነበረ የመጀመሪያው ኢንካውንተሬ። ከዛ ሁለተኛ ድጋሚ ፓስተር ጸለየ። ብዙ ልጆች አይናቸው ተከፍቶ እያዩ ያዩትንም ለፓስተር እየነገሩት ነበረ። ከዛ በኋላ ግን እኔ በዛ ሰዓት ምንም ነገር አልተፈጠረም፣ በቃ እኔ ቁጭ ብያለሁ። ከዛ ፓስተር የእግዚአብሔር ኃይል እንደገና እንዲያገኛችሁ ድጋሚ ጸልያለሁ እያል ነበርና ልክ ፓስተር ማለፍ ሲጀምር በቃ ተሰማኝ እግዚአብሔር በክብሩ በመካከላችን እንዳለና ዝም ብዬ ማልቀስ ጀመርኩኝ። ማለት ከዛ ፓስተር ጅን ጭኖ ከሄደብኝ በኋላ የሆነ ነገር ድጋሚ እጅ የሚነዝር ነገር ገባ ምናምን እንጃ አላቅም። ሌላ ክብር ውስጥ ነበርኩኝ እና የማውቀው ራሱ ገና ፕሬሩ ራሱ ሳይጀምር ቁጭ ባልኩበት ፓስተር እያስተማረን እግሬ ላይ እንደ እሳት ነገር ያልፋል። ማለት ፓስተር እየመጣ እያስተማረ ነው፣ ግን እኔ የሚሰማኝ ሌላ ነበር የለም። ማለት እሰማለሁ፣ ግን አልሰማምም። ምክንያቱም እሌ ላይ እያለፈ የነበረው ክብር እኔ መቆጣጠር አቅቶኝ ነበረ። ግራ እጄ በተለይ በጣም ነበረ ይነዝረኝ የነበረው። እግሬም እንደ እሳት ነበር የሚቃጠለው። ቁጭ ብያለሁ፣ ግን እቃጠል ነበር፣ ያቃጥለኛል በጣም። ከዛ በሁለተኛው ድጋሚ ሲጸልይልን
የምር በጣም ነበር ጮሪ ነበር ማለት ራሴ ያላቀም ግን በቃ እንደሰከረ ሰው ማለት ነው። በጣም ነበር እሳት ሲያገኝ ነበር ሆዴን እጂ ነበር በጣም ማረሰ ሆዴን እጂ በጣም ስጮው እንደነበር አቃለው እና በጣም ትልቅ ኢንካውንተር ነው ወደ ህይወቴ የመጣ። ታንጀብል ሆነ የእግዚአብሔር ክብር በእጅ ያልፍ ነበር ማለት ሲንጠባጠብኝ ይሰማኝ ነበር እግሬ ላይ በተለይ ባንድ እግሬ ሳይድ ላይ በጣም ነበር። መጀመሪያ ግራ ሰውነቴ ነበር ደሆል ሲነዝረኝ ነበር ከዛ ደግሞ የሆነ እንደ ዘይት ነገር በጣም ይቀዘቅዛል ግን እንደዛ ሲፈስብኝ ነበር ያንን ነው ኢንካውንተር ያደረኩት። እሺ ስሜ ናትናኤል ብርሃኔ ነው። የክርስቶስ ተልእኮ ቤተክርስቲያን ወጣት ነኝ። የክርስቶስ ተልእኮም አባል ነኝ። በዚህ ይሄኛው ካም ሚቲንግ ለእኔ ሶስተኛ ዙር ነው። መጀመሪያ ላይ ነጻ ወጥቻለሁ፣ ሁለተኛ ላይ አይኖቻችን ተከፈተ፣ ይሄኛው ደግሞ ሁሉን አቀፍ እንደመሆኑ መጠን ትላንት ፓስተር ሲያስተምር አንድ በጣም የቀረልኝ ነገር ስለ ክብር ፍጻሜ ሲያስተምር ነበርና የክብር ፍጻሜ ራሱ ሰው ማንነት ላይ ይወሰናል እና የዓለም ትንሽ እንደሌለው በጣም የተናገረ ነበር ፓስተር ሲናገር። በጣም ለእኔ ቀረልኝ ፖይንት የመጀመሪያው እንትን ላይ እሱ ነበረ። ከዛ ባለፈ ግን በክርስቶስ አካውንት በክርስቶስ ክሬዲት በምድር ላይ እንደምጠቀም ያበርቶልኛል። በጣም ፓስተር ሲናገር በጣም የበረልኝ ነገር አንዱ እሱ ነበር። በክርስቶስ ክሬዲት እዚህ ምድር ላይ በእሱ ስም መጠቀም ማለት በእሱ ክሬዲት እዚህ ምድር ላይ በሰማይ በእኔ ስም ሳይሆን የሚታወቀው በክርስቶስ ስም እንዳረክቱ ሁሉ ነገር እንደሚታወቅ ሁሉ ፓስተር ሲናገር በጣም ቀርቶልኝ ነበረ። በጣም ህይወት ለዋሽ ትምህርት ሲያስተምር ነበረ ፓስተር፣ ማንነትን የሚገነቡ ማንነትን ከክብር ፍጻሜ ጋር የሚያስተያይ ሰው ራሱ መምረጥ የክብር ፍጻሜ ምን ማለት እንደሆነ ሲናገር በጣም ቀርቶልኛል እሱ ሁሉ። ከዛ ባለፈ ግን ከዛ በኋላ ከተማርን በኋላ ጸሎት ነበር። እዛ ጸሎት ላይ ምንድን ነው የተፈጠረው? ልክ ፓስተር እየጸለየ ያለ ልክ ሲነካኝ ፓስተር ሲጭንብኝ እጁን ወደኩ። ከዛ በኋላ ልክ እዛው ያለው ነበር በዛው ቅጽበት የሆነ ዳመና ላይ መተኛት ጀመርኩ፣ እዛ ላይ ቁጭ ማለት ጀመርኩ ማለት ነው። እና ከፊት አንድ ሰው ያለ እና ያ ሰውዬ እንደ ከዚህ በፊት እንደሚያቀኝ ዞር ብሎ ሳቅ ብሎ መጣ እንዴ ብሎ ነበረ የዞሮ ተመልሶ ማለት ነው። ከዛ በኋላ ግን ያ ዳመና እንደ ኤሌክትሪክ ነገር በጣም እንትን ይላል ይነዝራል። እና ያ ከዳመና በታች ምን ነበረ? ውሃ ነበረ። ውሃው ምንድን ነው? ይሄ ሀይቅ ነገር አለ አይደል? ሲነፍስ ውሃው እንደሚበርደው እንደዛ ልክ ይበርድ ነበረ። እና ያ ብርድ ከነቀው በኋላም ነበረ በትክክል ታንጀብል ሆነ በፊዚካሊ ላይ ነበረ። እና ልክ ያ ውሃ እንትን እያለ ውሃውን ለመንካት እግሬን ዘረጋ፣ ደርቆ ቀረ። እግሬዛው ደርቆ ቀረ። ከዛ በኋላ ምንድን ያለኝ ሰውየው ዞር ዞር እያለ አስሬ ከአንድም ሶስት አራቴ በጣም ዞረና ፎከስ ይለኛል። እና አስሬ እየዞረ ፎከስ ነበር እያለ ነበረው። ከዛ በኋላ ልክ በዛው ቅጽበት አካባቢ የነበረው በጣም ነጭ በነጭ እንትን ነበረ። በቃ ዛፉም ስኖ ያለበት ሳይሆን ሊትራሊ ነጭ፣ ግንዱም ምኑም ነጭ የሆነ ነው። እና ፎከስ ነበር ያለኝ ይሄን ያለ እንትን። እኔ በእርግጥ ትንሽ ሪላፕስ ያረኩባቸው ነገሩ ነበሩ። እግዚአብሔር ግን በምህረቱ ሲናገረኝ ትላንትና ፎከስ ብሎኝ ነበረ። ከዚህ በኋላ ለጥሬ ፎከስ፣ ለክብር ፍጻሜ ፎከስ ማድረግ እንዳለብኝ እግዚአብሔር ሲናገር ነበር ማለት ነው። ከዛ በኋላ ልክ እንደነቀው ያ ብርድ፣ ያ ንፋስ፣ ያ ሁሉ ነገር ወደ እኔ እዛ ላይ ቪዥን ላይ የነበረው ነገር ታንጀ ብሎ ነው በፊዚካል ቀረ ማለት ነው። ትላንት ይሄን ይመስላል ያየሁት፣ ይሄን ይመስላል የተለማመርኩት ማለት ነው። ከዛ ባለፈ ማመስገን የምፈልገው መጀመሪያ እግዚአብሔርን ነው ለዚህ ድል እንድደርስ እንድበቃ ስላደረገኝ። ከዛ ቀጥሎ ፓስተርን፣ ለምን ፓስተር ተከታይም ሁለት ሻምቶን ቢሆን መጥቷል እና እዚህ ታይም ምን አይነት እንደ ክርስቶስ ተልእኮ ቤተክርስቲያን ስለምናውቀው ማለት ነው ፓስተርን። ስለዚህ ከዛ ታይሙ ላይ ተሻምቶም መጥቶም እኛን ስላገለገለ እግዚአብሔርም ደግሞ በሱ ስለጠቀመ ፓስተርን ሁለተኛ በጣም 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 አድርጌ አመሰግናለሁ፣ በጣም አመሰግናለሁ። ከዛ ባለፈ ለወጣቶች መክረው ከእግዚአብሔር ቤት እየራቀን ምንድነው ትላንት ስንማር ከነበረው ታርጌት መሳት የሚባል ነው። ፎከስ አናረግም። ዚስ ታይም ያለ ጀነሬሽን ፎከስ በጣም ያጥረናል፣ ታርጌት የለንም። እና ታርጌት አድርገን እንንቀሳቀስ፣ ክርስቶስን ታርጌት አድርገን እሱን በመልበስ እሱን እየመሰለ እንድኖር የእግዚአብሔር ፍቃድ ነው፣ የእግዚአብሔር እቅድና ፕላን ነው እኛ እሱን እየመሰለ እንድኖር ማለት ነው። ስለዚህ በቤተ ክርስቲያን አሁን ወጣቶች ብዙዎች የሉም፣
አሁን ወደ ቤተክርስቲያኑ ነጻ መውጣት ይቻላል። በእግዚአብሔር ቤት ፎከስ አርገን የክብር ፍጻሜያችንን መስራት እንችላለን። የክብር ፍጻሜያችን ጋር መድረስ እንችላለን። ቀን በቀን ድነታችን ኑሩ እንደሚል እግዚአብሔር ቃል ቀን በቀን መኖር እንችላለን ላለው ቴንክ ዩ። ስሜ እንግዲህ ልጅ አለም ይባላል። የመጣሁት ከአዲስ ገበያ ሰፈር ነውና የሴሚዝ አገልጋይ ነኝ። እዚህ ካምፕ ሚቲንግ ስመጣ የመጀመሪያ ነው ይሄ እና እዚህ ከመጣ በኋላ ፓስተር ሲያስተምር የነበረ አብራችሁ መሄዱ ነገር ግን እናንተን ወደ ኋላ የሚጎትቷችሁ ነገሮች አሉ እያለ ያስተማረ ነበር እና ስለዛ ሲያስተምር የኔን ህይወት ነበር ስመለከት የነበረው። በህይወቴ ውስጥ ምን ሲጎትተኝ እንደነበረ ምናምን እንዳለ እንትን እያልኩኝ ነበረ እና ከዚህ ከከበረ ፍጻሜያችሁ የሚጎትታችሁን ነገር እንዲቀሩ አድርጉ ማለት ከእነሱ ተላቀቁ የሚል ነገር ሲያስተምር ነበር እና ወዲያውኑ ወደ ውሳኔ ነው የገባሁት። እንደዛ ሲል ማለት የሚጎትቱኝ እነማን እንደሆኑ ስለ ግብፃውያን ነበረ እያስተማረ የነበረው ከኛ ጋር የሚሆኑ ነገር ግን ወደኋላ የሚጎትቱን ነገሮችን እያስተማረ ነበር እና ያንን ሲያስተምር የኔን ህይወት ነበር የተመለከትኩት በዛ ሰዓት ወደ ከበረ ፍጻሜ እየሄድኩኝ። ነገር ግን የሚጎትቱኝ ነገሮችን እንዳሉ እያየው ነበረ በስነ ስርዓት። ለምሳሌ ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል እና ወደዛ ፍጻሜ እንዳልገባ የሚወስዱኝ ነገሮች እያየው ነበረ ፓስተር ሲያስተምር ነበረ እና ከዛ ነገር መላቀቅ አለባችሁ፣ የከበረ ፍጻሜያችሁ ጋር መድረስ አለባችሁ እያለ ያስተማረ ነበረ። ከከበረ ፍጻሜያችሁ ሊያስቀራችሁ ከሚችል ነገር ነፃ መውጣት አለባችሁ እያለ ያስተማረ ነበር እና በቃ ወዲያውኑ የገባኝ ያንን ነገር እንትን ማለት ነበር፣ ማስቀረት ነበረ ሀሳቤ። ከዛ ያው ውሳኔን ወሰንኩኝ፣ ከቤተሰቦቼም ከጓደኞቼ ለመራቅ ወሰንኩኝ ማለት ነው። ፓስተር ሲጸልይልኝ ጊዜ እየጸለየ እያለ የተመለከትኩት ነገር ከአጠገቤ ሰው ቆሟል። የቆመው ሰው ግን እግሩ ነው የሚታየኝ እና ከዚህ በፊት እዚህ ካምፕ ከመምጣቴ በፊት ጥያቄዎች ጠይቄ ነበር የመጣሁት። በቃ ለምን አገልግሎት ውስጥ እንድገባ ትፈልጋለህ? ነገር ግን እንዳገለግል አልፈቀድክልኝም፣ የሆነ ነገር እንድሰራ አልፈቀድክልኝም ብዬ ነበር የመጣሁት እና ያ እግሩ የታየኝ ሰው የአገልግሎት መስመርሽን ከፍቻለሁ ሲለኝ ሰማሁት እና እንደዛ ብዬ ተናግሬ ከጨረስኩ በኋላ ደግሞ ተመልሼ ፓስተር ጸለየ፣ ድጋሚ ጸለየልኝ እና ተመልሼ ያየሁት ነገር እንዳለ ጎልደን ከለር ያላቸው መላእክቶች አዳራሹን ሞልተውታል። ከዛ ሶስት ፍሪ ወንበር ነበረ። እዛ ሶስት ወንበር ላይ አይኔን ሳቀነ ሶስት ሰዎች ተቀምጠዋል። ማለት ነጭ ነው የለበሱት፣ ሶስቱም ነጭ ቀለም ናቸው እና እነሱን አይቼ ደንግጬ እንትን ካልኩኝ በኋላ ሶስቱም መጥተው አንዱ በቀኝ አንዱ በላይ ላይ አንዱ ዝም ብሎ ወደ ውስጤ ገባ። ማለት አፌን አልከፈትኩም ምንም አላደረግኩም፣ ግን ወደ ውስጤ ሲገባ አየሁት እና በላይ ላይ የተቀመጠው እኔ አብ ነኝ የሁሉም ራስ ነኝ አለ። ከአጠገቤ የቆመው ደግሞ እኔ ወልድ ነኝ የሁላችሁም ወንድም ነኝ አለ። ወደ ውስጥ የገባው ደግሞ እኔ መንፈስ ቅዱስ ነኝ የሁላችሁም አጽናኝ ነኝ አለኝ ማለት ነው። እና ይህንን ያየሁት በካምፕ ሚቲንግ ውስጥ። በዚህ ቤተ ክርስቲያን አባልነት በመሆኔ በጣም እድለኛ ነኝ። ማለት የከበረ ፍጻሜያችን የቱ ጋር እንደሆነ እንዴት ማግኘት እንዳለብን ገፍተውናል። ማለት በብዙ ነገሮች ወደዛ ወደ ከበረ ፍጻሜያችን እንድንጓዝ እየረዱን ያሉ የቤተ ክርስቲያን አገልጋዮች ናቸው እዚህ ውስጥ ያሉት እና በጣም ለእኔ ረድተውኛል። ማለት እኔ እዚህ አባል ባልሆን ኖሮ አልዋሽም እጠፋ ነበረ፣ ግን ያው በእግዚአብሔር ምሕረት እዚህ ያለሁኝ እና ይገፉናል። ማለት ወደ ሀሳባችን እግዚአብሔር ወደ አሰበልን እግዚአብሔር ወደ አየልን ቦታ እንድንሄድ ገፍተውናል። በዚህ ተጠቅም ያለን ማስተላለፍ የምፈልገው ያው እኛ ወጣቶች አሁን እድሜያችን የእግዚአብሔር እድሜ ነው። ማለት እግዚአብሔር ያለበት እድሜ ነው እና ወደ እግዚአብሔር ወዳሰበልን ቦታ የሚገፉንን ሰዎች ብንመርጥ ጥሩ ነው ብዬ አስባለሁ። ማለትም ወደ እግዚአብሔር ወዳሰበልን ቦታ የሚወስዱት እኔ አሁን ወደ እግዚአብሔር ወዳሰበልኝ ቦታ እየሄድኩኝ ነው። ወደዛ የሚገፉኝ ደግሞ አገልጋዮች አሉኝ። ስለዛ ወደዚህ መጥተው ወደ እግዚአብሔር ወዳየላቸው ቦታ እግዚአብሔር ያየላቸውን ቦታ እንዲያዩ እመክራለሁ። በመጀመሪያ እግዚአብሔርን አመሰግናለሁ ለጥያቄ መልስ ስለሰጠኝ።
በሚቀጥለው ደግሞ እዚህ ቸርች ያሉ አገልጋዮችን ላመሰግናቸው እወዳለሁ። ማለት just እንደ ከእግዚአብሔር እንዳገኙን አድርገው ቆጥረው ነው እዚህ ደረጃ ላይ ያደረሱን እና እዚህ ቸርች አገልጋዮችን ላመሰግን እወዳለሁ። ስሜ ክርስቲና ሙልቀን እባላለሁ። የክርስቶስ ተልእኮ ቤተክርስቲያን አባል ነኝ። ካምፕ ሚቲንግ ስመጣ የመጀመሪያዬ ነው እና ትናንት የሆነልኝ ነገር ፓስተር ያስተማረ ነበር እና የሚያስተምረውም እግዚአብሔር የከበረ ፍጻሜ አዘጋጅቶላቸዋል። ስለዚህ ዛ የከበረ ፍጻሜ ለመድረስ ነፃ መውጣት ያስፈልጋቸዋል እያለ ያስተማረ ነበር እና ነፃ መውጣት እንዳለብኝ ገባኝ። ከዛ እሱን አስተምሮ ከጨረሰ በኋላ ልባችሁን ክፈቱ እና ለመንፈስ ቅዱስ ልባችሁን ክፈቱ ነፃ መውጣት ካለባችሁ መውጣት አለባችሁ ነፃ መውጣት አለባችሁ እያለ ነበርና ጸለይልኝ ወደኩኝና ከዛ እንደገናም እየጸለይ ነበር። አይኖቻችን እንዲከፈት እየጸለይ ነበር። በዛን ሰዓት አይኔን በመጀመሪያ እየቀረበ በመጣ ቁጥር አይኔን እያቃጠለኝ ነበርና ከዛ ከኋላ የሆነ አንድ የሚያስፈራ መልአክ ታየውና መጣና አይኖቼ ላይ የሆነ ነገር ነበር ላጠውና አነሳው። ከዛ ልክሱን ልጦ ሲያነሳው ከዛ ከፓስተር ጀርባ ላይ የሆነ ሽበታም የሆነ ሰው ነውና እግዚአብሔር ይመስለኛል ተቀምጧል በትልቅ ትሮን ላይ። ከዛ ፊት ለፊቱ ኢየሱስ ክርስቶስ ተሰቅሏል። ከሱ ፊት ደግሞ 24 ሽማግሌዎች አሉና እየዘመሩ ነው። ከመላእክቶች ጋር የሆነ እየዘመሩ ነው። ከዛ እየሰገዱ ያ እግዚአብሔር አምላኮ ያለህና የነበርክ የምትኖር እያሉ ነበርና በዛን ሰዓት በጣም አይኔ ያቃጠለኝ ነበር። ድምጻቸው በቃ በጣም ያስፈራ ነበር። እንደዛ ያሉ እየዘመሩ እየሰገዱ ነበር። ከዛ መጨረሻ ላይ ወደኩኝና ራይ ቪዥን እያየሁኝ ነው። ከዛ በኋላ ምንድን ያየሁት ኢየሱስ ይመስለኛልና እየመጣ ወድቃለሁ ፊት ለፊቱ። መቆም አቅቶኝ ወደኩኝና ሳየው እጁና እግሮቹ ተበስተዋል። ከዛ በኋላ ይዞኝ ሄደና ልጄ ሆይ ህዝቦቼ እየጠፉ ስለሆነ እነሱን እንዲያመጡ ንገሪያቸው፣ ሰዎች በጣም ብዙ ሰዎች እየጠፉ ነው ብለው ላይክ ዓለምን ማያት እኛ ቴሌቪዥን እንደምናየው ነው እንደዛ ማያት እና አሳየኝ ያለው ነገር ሳይ ላይክ ጦርነት አለ በቃ በጣም አጸያፊ ነገሮችን አሳየኝና ጌታዊ ለምንድን ነው ሁሌ እንደምትመጣ ምትነግረኝ አልኩት። ማለት ተደጋጋሚ ነግረኝ ነበር። ከዛ በኋላ እንደዛ ብዬ ስጠይቀው እኔ ለህዝቦቼ ለልጆቼ ያዘጋጀሁት የከበረ ፍጻሜ ያለኝ አለኝ። ከዛ አየሁኝ ወደ ጎን ስዞር በጣም ብዙ ኤንጀሎች የሆነ ክራውን እና ትሮን ይዘው እየመጡ ነው እና ይሄ ለማን ነው ስለው ለእናንተ ያዘጋጀሁት የክብር ፍጻሜ ነው ያለኝ። ከዛ ስነቃ ቸርች ውስጥ ወድቄ ነበረ። ከዛ እንደዛ ሆነ ማለት ነው። ከዛ በኋላ አይኔንም ያመኝ ነበር፣ ግን አይኔን ከአንዴም ሁለቴ ሰርጀሪ ተደርግ ያለው እና ከዛ በኋላ ተፈወስኩኝ። አሁን ደህና ነኝ። እያመመኝ ነበር የመጣሁት። ከዛ ከትናንት ጀምሮ እስካሁን ድረስ ላይክ ኦፕን ቪዥን እያየው ነበር የመጣሁት። ማለት ላይክ ትናንትና አሁን እውነቱን ለመናገር ከመፍራት የተነሳ አልተኛውም እንቅልፍ ኦፕን ቪዥን እያየው ስለነበረ ወደ ሊነጋጋ አካባቢ ነው የተኛሁት እና ጌታ እንደዚህ አድርጎልኛል። አመሰግናለሁ። በመጀመሪያ ደረጃ ማመስገን የምፈልገው እግዚአብሔር ነው፣ ምክንያቱም እሱ ባይረዳኝ ኑሮ እዚህ አልመጣም ነበር። ሁለተኛ ደረጃ ደግሞ ቤተሰቦቼን፣ ማለት እዚህ ሰይጣን ሊያስቀረኝ ነበረ። በጣም ብዙ ቻሌንጅ አልፌን የመጣሁት እና እሱንም በእግዚአብሔር እርዳታና በቤተሰቦቼ እገዛ ነው እዚህ የደረስኩት። እነሱን አመሰግናለሁ። በሶስተኛ ደረጃ ደግሞ ፓስተርን በጣም ነው የማመሰግነው፣ ጊዜውን መስዋዕት አድርጎ እኛን ስላገለገለን አመሰግናለሁ።